Eshi, caranya gip. ስምህ ምንድን እ? እኔ አጥባይ ስሜ ማርታ ይባላል። ይባላሉ ምናምን አይሰራ ማርታ ብቻ። እሺ ጾታሽ? ጾታዬን እኮ አይቶ መገመት ይቻላል። እንደዚህ የሚባል ነገር የለም። ሳያዩ ያማኑ ብፁዓን ናቸው ስባል ሰማሽ? አሳይኝ አሳይኝ። እኔ አጥባይ ተነስ እና ሳይ ምን ነው ዝም ብሎ መገመት አይቻለም? አይቻለም። እንደዚህ ያቆም ግምት ትተናል። ወንድም ሴትም እኮ ሱሪ ለብሳል። እሱ ነው እኮ ግራ አስገባን እኮ እሱ ነው። ወንድናሽን ብላሽ ደሞ ሌላ ጊዜ ልትወዳደር ነው? ጾታሽን አሳይ። ምን ነው ማሳየው? ጾታሽን አታሳይ። ጾታሽን አታሳይ። አንድ አታሳይ። ሁለት አታሳይ። ሶስት ውጭ ውጭ አላሳይ። ጾታ ማሳየት ብርቅ ነው? ¡Bátele, taraña! ¿Es Sim? Hermón. Hermón. ¿Tú para un nato Sim o hay más Sim? ¿Sota? Seit. ሱባ ላይ ተረ እድሜ 13 ትንሽ አልበዛ? ምታሻሽው ነገር የለም። ምን ነው በዛ? ጉድ ሳይፈላ እውነቱን ትናገራለሽ። እውነቴን ነው። ያመንሽውን ግን ጽፈር። በኋላ ግን ይጠረ። የወንድ ልጅ ደሞዝ ነው ሳይል ልጅ እድሜ አይጠየቅም አይደለም ይባላል? ይጠየቃል፣ ይመረመራል፣ ይጠራል። ህብረተሰቡን ጭንቅላት ለማስፋት ለማንበርካክ ያሳሰባ ጥያቄ። ሽልማቱ ምንድነው? ቃጣዩ አመት ባል ምንድነው? አመት ባል ነው። አዎ። ስለዚህ ሽልማቱ ዶሮ ወይም ከብት ነው? አልገባኝም። አይሽ ባናትሽ በኩል ሴት ነሽ። ዶሮ ብንሻልምሽ ጥያቄ ቁጥር 1 ያዶሮ ብልት ስንት ነው? 12 የወንዱን ነው የሚልሽ? 12 የኔ ብልት ስንት ነው? አንድ ነው። የድሮ ብልት አንድ ነው። አይሽ ዝም ብለሽ አንቺ እንደፋረስ ዝም ብለሽ አትጋልቢ። ጥያቄዎቹን እኮ ዞር ዞር ብለሽ መመለስ አለብሽ። እንደዚህ አይነት ግራ ማጋባ ጥያቄዎቹን ነው የምንጠብቀው። ተጠንቀቃችሁማ ማወቅ አለባችሁ። ይሄን ገባሽ? እሺ ጥያቄ ቁጥር 2 ዓለምን ለመጀመሪያ ጊዜ የዞረው ማን ነው? ማጀላ አይደለ? ንፋስ። ጥያቄ ቁጥር 3 የቤት እንስሳ እና የዱር እንስሳ ተመሳሳይ የሆኑትን ሁለቱን ግለጽ። ድመትና ነብር አይደለ? የቤት አህያ አለ? የዱር አህያ አለ? እሱን ለማለት ፈልገን ማለት የትራፊክ መንገድ ላይ ዘብራ አይነት ካላሪ ያለው ማለት ነው። ጥያቄ ቁጥር 4
የግሪኩ ፍልስፍና አባባሎች አንዱን ጥቃስ እኔ ማቀው አለማውቀኝ ነው። እነሽ ጥያቄ ቁጥር 5 ስፖርት ድሮግባ ስንት ጎል አገባ? ለምን አገባ? ማን አገባ ብለው ይቅርታ እኔ የምለው ይሄ ነገር ጠቅላላ ወቀት ነው ጠቅላላ ድርቀት? ድርቀት ብቻ ምን ተዛለኝ? ያጭንቅላ ድርቀት አለ ሁድ ድርቀት አለ። ይቅርታ እርሶን አንድ ጥያቄ ልጠይቆት? ይቻላል ጠይቄ። የሬዲዮ ሞገድ ለመጀመሪያ ጊዜ ፈለሰፈው ማን ነው? ታይ እንደዛ አይነት ጥያቄ አትጠይቄ። እኛ እንጠይቃለን እንጂ አንጠያቅም። እኔ ግን ማልሱኝ አላቅም።